እንዴት ናችሁ ተማሪዎች? ሰላም ናችሁ? እንዴት ነው የቤት ቆይታ? ቤት ውስጥ እያጠናችሁ ነው? ራሳችሁን ከኮረና እየጠበቃችሁ በደንብ ናፋችሁን እያጠናችሁ እኛም የምንልክላችሁን ለቴሌግራም ኖታችሁን እየጻፋችሁ እንደሆነ ተስፋ አደርጋለሁ። ዛሬ ጠቅላላ ከሁለተኛ ሴሚስተር ጀምሮ ስንማር የነበረውን ትምህርታችንን እየከለስን እያንዳንዱን ነገር እንድታስታውሱ ነው የማደርጋችሁ ማለት ነው። በደንብ ተከታትላችሁ የተሰጧችሁን ጥያቄዎች በአግባቡ እንድትሰሩ ላለው። ዛሬ ክላስ የምንከልሰው ከሁለተኛ ሴሚስተር ነው ብያቸዋለሁ። ከሁለተኛ ሴሚስተር ስንጀምር ስለ ትምህርት ቤታችን ተምረናል። ትምህርት ቤት ማለት ምን ማለት እንደሆነ፣ በትምህርት ቤት ውስጥ መከበር ያለባቸው ሕግና ደንቦች፣ ለተማሪዎች የወጡ ሕግና ደንቦች እንዳሉ፣ ለመምህራን የወጡ ሕግና ደንቦች እንዳሉና በእነዛ ሕጎች መሰረት በትምህርት ቤት ውስጥ እንደ መተዳደር እንዳለብን እነዛን አይተናል። አሁን ደግሞ የአካባቢያችን ተክሎች፣ በአካባቢያችን ስለሚገኙ ነገሮች፣ ስለ እጽዋት፣ ስለ እንስሳት፣ የዱር እንስሳት፣ የቤት እንስሳት የሚሉትን አንድ በአንድ እናያለን ማለት ነው። ልጆች በአካባቢያችን የሚገኙ ነገሮች በሁለት ይከፈላሉ። እነሱም ህይወት ያላቸውና ህይወት የሌላቸው ነገሮች ብለን በሁለት እንመድባቸዋለን። መጀመሪያ ህይወት ስለሌላቸው በአካባቢያችን ስለሚገኙ ነገሮች አንድ በአንድ እናያለን። በአካባቢያችን ላይ ህይወት የሌላቸው ነገሮች የምንላቸው ለምሳሌ እንደ አየር፣ አፈር፣ ተራራ፣ ውሃና የመሳሰሉትን መጥቀስ ይቻላል። አንድ በአንድ ስናይ ህይወት ስለሌላቸው ነገሮች ባህሪያቸውን እናያለን። ለምሳሌ አየርን ብንወስድ አየር ህይወት ባይኖረውም እንኳን ህይወት ላላቸው ነገሮች እጅግ በጣም ጠቃሚና አስፈላጊ የሆነ ነገር እንደሆነ እናያለን። ለምሳሌ ያለ ውሃ ሰዎች የተወሰነ ጊዜያት መቆየት ይችላሉ። ያለ ምግብም የተወሰነ ቀናት ሊቆዩ ይችላሉ። ያለ አየር ግን በጭራሽ ከሰከንድ ያለፈ ህይወት ላይኖራቸው ይችላል። ስለዚህ አየር ህይወት ላላቸው ነገሮች እጅግ በጣም ጠቃሚ ሲሆን፣ የአየር ባህሪያት ደግሞ የምንላቸው አሉ። አየርን በአይናችን ማየት አንችልም፣ በእጃችን መዳሰስ አንችልም። አየር ቀለም የለውም። ታዲያ አየርን በአይናችን ማየት ካልቻለን አየር መኖሩን እንዴት ነው የምናውቀው ላችሁ ጥያቄ ሊሆንባችሁ ስለሚችል፣ እንዴት ነው አየር በአይኑ የማይታይ ከሆነ ታዲያ አየር መኖሩን የምናረጋግጥበት ነገር ምንድን ነው ብለን ስናይ፣ ለምሳሌ ልብስ ስናሰጣ ልብሶች ሲወዛወዙ፣ የዛፎች ቅጠል በሚረግፍበት ሰዓት፣ አቧራ ሲነሳ፣ በእነዚህ ነገሮች እጽዋቶች፣ እንስሳቶች እና የሰው ልጆች ሲተነፍሱ ያ አየር መኖሩን ማረጋገጫ ይሆንልናል ማለት ነው። እነዚህ ሌላው የአየር ባህሪ የምንለው አየር ቀለም የለውም ብለናል። አየር ቀለም የለውም ብለናል። እነዚህ የአየር ባህሪያት ናቸው። ሌላው ውሃ ነው። ውሃ ህይወት ከሌላቸው ነገሮች ውስጥ ሌላኛው ሲሆን ውሃም ለሰው ልጅ በጣም ጠቃሚና አስፈላጊ ነገር ነው። ውሃ የራሱ የሆነ ልክ እንደ አየር የራሱ የሆነ ባህሪ አለው። ውሃም እንደዚሁ ከለር የለውም። ነገር ግን ውሃም በአይናችን ማየት እንችላለን። እንደ አየር በአይናችን ማየት የማንችለው ነገር አይደለም። ነገር ግን ቀለም የለውም ውሃ። ሌላው ውሃ ህይወት እንደሌለው ተነጋግረናል። ውሃ የተለያዩ አገልግሎቶችን ወይንም ጥቅሞችን ይሰጣል። ለሰው ልጆች ብቻ ሳይሆን በምድራችን ላይ ለሚገኙ ህይወት ላላቸው ነገሮች በሙሉ ከፍተኛ የሆነ ጥቅምና አገልግሎት ይሰጣል። ውሃ ከሚጠቅመን ነገር አንዱ ለመጠጥነት፣ ለንጽህና መጠበቂያ፣ ምግብ ለማብሰል፣ ለአሳ እርባታ እንዲሁም ለመዝናኛ። ለመዝናኛ ስንል ለምንድን ነው? ዋና ለመዋኘት ማለት ነው። ዋና ውሃ ውስጥ ነው እንትን የሚኖረው። አንዳንዴ ልጆች ምን ይላሉ? ውሃ ከለር አለው ብለው እንትን ይላሉ። የዋናውን ገንዳ በማየት ከለር አለው፣ ሰማያዊ ከለር አለው ይላሉ። ነገር ግን ውሃ ከለር የለውም። ከለር ሰማያዊ ከለር የሰጠው ገንዳ የተቀባው ቀለም ነው። እሺ ልጆች እንዳትሳሳቱ። ስለዚህ ውሃ ቀለም የለውም ማለት ነው። ሌላኛው ህይወት ከሌላቸው ነገሮች ውስጥ አፈር ነው። አፈር ህይወት የለውም። ልክ እንደ ውሃና እንደ አየር ሁሉ ግን ጥቅም አለው። ለሰው ልጆች ከፍተኛ የሆነ አገልግሎት ወይም ጥቅም ይሰጣል። የአፈር ጥቅም ምንድን ነው ብለን ስናይ በመጀመሪያ ደረጃ ስንት አይነት ብለን ስናይ
ሶስት አይነት የአፈር አይነቶች አሉ። እነዚህም አንደኛው ለም አፈር ነው፣ ሁለተኛው አሸዋማ አፈር፣ ሶስተኛው ደግሞ የሸክላ አፈር ነው ማለት ነው። እነዚህ ሶስቱ የየራሳቸው የሆነ ጥቅም ወይንም አገልግሎት ይሰጣሉ። ለም አፈር ለምን ይጠቅማል ብለን ስናይ ለእጽዋት እድገት ነው የሚጠቅመው። እጽዋቶች በብዛት የሚያድጉት አብዛኛው እጽዋቶች የሚያድጉት ለም አፈር ላይ ነው ማለት ነው። ስለዚህ ለም አፈር ለእጽዋት እድገት ሲያገለግለን፣ አሸዋማ አፈር ለምንድን ነው የሚጠቅመው ስንል ለግንባታ ነው። ለግንባታ ስንል እንደ ብሎኬት ለመስሪያ ለቤቶች በምንሰራበት ሰዓት አሸዋማ አፈር ያስፈልገናል ማለት ነው። ሶስተኛው እና የመጨረሻው አፈር አይነት የሸክላ አፈር ሲሆን የሸክላ አፈር ደግሞ የተለያዩ የቤት ውስጥ ቁሳቁሶችን ለመስራት እንገለገልበታለን። እነዚህ የቤት ውስጥ ቁሳቁሶች እነማን ናቸው ብለን ስናይ ከሸክላ አፈር የሚሰሩ ልጆች ከዚህ በፊትም ተነጋግረናል፣ በቤታችን ለብዙ አገልግሎቶች የሚውሉ ናቸው። ለምሳሌ እንደ ሸክላ ድስት፣ ምጣድ፣ የእንጀራ ምጣድ፣ ማሰሮ፣ እንስራት፣ ጀበና እና የመሳሰሉት የቤት ውስጥ መገልገያ ቁሳቁሶች ከሸክላ አፈር የምንሰራቸው ናቸው ማለት ነው። ስለዚህ ልክ እንደ አየርና እንደ ውሃ ሁሉ አፈርም ከፍተኛ የሆነ ጥቅም ለሰው ልጆች ይሰጣል ማለት ነው። ስለዚህ በአካባቢያችን ከሚገኙ ሕይወት ከሌላቸው ነገሮች ጥቂቶቹ አሁን የጠቀስናቸው ናቸው ማለት ነው ልጆች። አሁን ደግሞ በአካባቢያችን ስለሚገኙ ሕይወት ስላላቸው ነገሮች ደግሞ እንማራለን። በአካባቢያችን የሚገኙ ሕይወት ያላቸው ብለን የምንጠቅሳቸው ሶስት ነገሮች ናቸው ልጆች። እነዚህም የሰው ልጆች፣ እንስሳትና እጽዋት ናቸው ማለት ነው። የሰው ልጅ ዋነኛውና የመጀመሪያው በአካባቢያችን የሚገኘው ሕይወት ያለው ነገር ሲሆን ሌላኛው እንስሳትና እጽዋት ናቸው። ስለ እንስሳትና ስለ እጽዋት ደግሞ አንድ በአንድ እናያለን። ስለ አመዳደባቸው እንዴት ብለን በምን አይነት መልኩ እንደምትፈርጃቸው እናወራለን ማለት ነው። በአካባቢያችን ከሚገኙ ህይወት ያላቸው ነገሮች እጽዋት ይጠቀሳል ብለናል። እነዚህ እጽዋቶች ደግሞ በሁለት እንመድባቸዋለን። እነሱም በአካባቢያችን ላይ የሚገኙ የሚበሉ ተክሎች እና የማይበሉ ተክሎች ብለን እንፈርጃቸዋለን ማለት ነው። ስለዚህ የሚበሉ ተክሎችን እናያለን። በአካባቢያችን ላይ የሚገኙ የሚበሉ ተክሎች ስንል ምን ለማለት ፈልገው ነው ልጆች? ለምግብነት የሚውሉ የተክል አይነቶች ሰዎች ለምግብነት የሚጠቀሟቸው የምግብ አይነቶች ናቸው ማለት ነው። ስለዚህ እነዚህ ተክሎችን ስለሚበሉ ለምግብነት እናውላቸዋለን። እነማን ናቸው ብለን ስናይ እያንዳንዳቸውን መጥቀስ ይቻላል። እናንተም ከምትበሉት ተክሎች መጥቀስ ትችላላችሁ ማለት ነው። ለምሳሌ አትክልቶች አሉ፣ ፍራፍሬዎች አሉ፣ ጥራጥሬዎች አሉ። እነዚህ የሚበሉ ተክሎች ናቸው ብለን እንላቸዋለን። ሌላኛው የማይበላ ተክል ነው። የማይበላ ተክል ማለት ምን ማለት ነው? ለምግብነት የማዩ እነዚህ ተክሎች ጥቅም የላቸውም። የማይበሉ ስለሆኑ ጥቅም የላቸውም ማለት አንችልም። ምክንያቱም የተለያየ የራሳቸው የሆነ ጥቅም ይሰጥናል። ለምሳሌ ብናይ ባንበላቸው እንኳን ጥላቸውን መጠቀም እንችላለን። ፀሐይ ሲሆን እንደ ጥላነት ሊያገለግሉን ይችላሉ። የተለያዩ ቤት ለመስራት የተለያዩ ቁሳቁሶችን ለመስራት እንጠቀምባቸዋለን። ለምሳሌ ከማይበሉ ተክሎች ውስጥ ነገር ግን ለሌላ አገልግሎት የሚውሉ ተክሎች የምንላቸው ለምሳሌ እንደ ጥድ፣ ዋርካ፣ ባህር ዛፍ እና የመሳሰሉት የተክል አይነቶች ናቸው። ስለዚህ እነዚህ ደግሞ ለምን ይጠቅሙናል ልጆች? የቤት ውስጥ መገልገያ እቃዎችን ልክ እንደ ቅድም እንዳለው እንደ ሸክላ አፈር ሁሉ የቤት ውስጥ ከእንጨት የሚሰሩ የቤት ውስጥ ቁሳቁሶችን ለመስራት ይጠቅማሉ ማለት ነው። ለምሳሌ እንደ ወንበር፣ ጠረጴዛ፣ አልጋ እና የመሳሰሉትን የቤት ውስጥ መገልገያዎች መስራት ይቻላል ማለት ነው። የሚበሉ ተክሎች ደግሞ የምንላቸው ለምግብነት ብቻ የምንገለገልባቸው ከነዚህ ውስጥም ደግሞ ለመድኃኒትነት የሚውሉ የሚበሉ ተክሎች አሉ። ለምሳሌ እንደ ጤና አዳም፣ ጅንጅብል፣ ነጭ ሽንኩርት እና የመሳሰሉ ለምግብነት የምንጠቀምባቸው ለመድኃኒትነት የሚያገለግሉ የተክል አይነቶች ናቸው ማለት ነው። ሌላው ደግሞ ለልብስ መስሪያነት ደግሞ የምንገለገልበት ተክል አለ። እሱም ተብሎ ይጠራል። ጥጥ። ጥጥ ልጆች ተክል ነው። እሺ፣ ከተክል ነው የምናገኘው። ለተለያዩ ልብሶች መስሪያነት እንገለገለዋለን። ለምሳሌ እንደ ፎጣ፣ ጋቢ፣ ነጠላ እና የመሳሰሉትን ነገሮች የምንሰራው ከጥጥ ነው። ስለዚህ ያ ጥጥ ነው ማለት ነው።
ስለዚህ ተክሎች የሚበሉም የማይበሉም ተክሎች የራሳቸው የሆነ ምን አላቸው ማለት ነው ጥቅም አላቸው ማለት ነው። ሌላኛው ልጆች ስለ ተክሎች አልተናል። ሌላኛው በአካባቢያችን ላይ የሚገኙ ህይወት ያለው ነገር እንስሳቶች ናቸው። እነዚህ እንስሳቶችም በሁለት እንከፍላቸዋለን። እነሱም የቤት እንስሳትና የዱር እንስሳት ብለን እንጠራቸዋለን። የቤት እንስሳት ማለት ልጆች በቤት ውስጥ ከሰዎች ጋር ተላምዶ የሚኖሩ ሲሆኑ፣ የዱር እንስሳት ግን የምንላቸው ከሰዎች ጋር ሳይላመዱ በዱር ወይም በጫካ ውስጥ የሚኖሩ እንስሳት ናቸው ማለት ነው። የቤት እንስሳት ስናይ ደግሞ የራሳቸው አመዳደብ አላቸው ማለት ነው። የቤት እንስሳት ለጥበቃነት የሚውሉ የቤት እንስሳት አሉ። ለመጓጓዣነት የሚውሉ የቤት እንስሳቶች አሉ። ስጋቸው ለምግብነት የሚውል የቤት እንስሳቶች አሉ ማለት ነው። ስለዚህ እነዚህ የቤት እንስሳቶች የየራሳቸው አገልግሎቶች ይሰጣሉ ማለት ነው። ለምሳሌ ከቤት እንስሳቶች ለምግብነት የሚውሉ እነማን ናቸው ብለን ስናይ እንደ ላም፣ በሬ፣ በግ፣ ፍየል እና የመሳሰሉት ሲሆኑ ለጥበቃነት የምንገለገልባቸው የቤት እንስሳ ደግሞ ድመትና ውሻ ናቸው ማለት ነው። ሌላ ለመጓጓዣነት ነው። ለመጓጓዣነት የምንጠቀምባቸው የቤት እንስሳ ደግሞ እንደ አህያ፣ ፈረስ እና በቅሎ የመሳሰሉ ሲሆኑ እነዚህ እንስሳቶች በሙሉ ምን ተብለው ይጠራሉ ማለት ነው ልጆች? የቤት እንስሳቶች ተብለው እንጠራቸዋለን ማለት ነው። ሌላኛው የዱር እንስሳቶች ናቸው። የዱር እንስሳቶችም ልክ እንደ ቤት እንስሳ ሁሉ የራሳቸው ጥቅም ወይም አገልግሎት ይሰጣሉ፣ ልክ እንደ ቤት እንስሳ ማለት ነው። ለምሳሌ የዱር እንስሳት ጥቅም ምንድን ነው ብላችሁ ብትጠይቁ፣ አንደኛ ለጌጣጌጥ መስሪያነት። ለምሳሌ የዝሆን ጥርስን ብንወስድ ለጌጣጌጥ መስሪያነት ያገለግላል። ሁለተኛ ደግሞ ቆዳቸውን የተለያዩ ውድ የሆኑ የቆዳ ምርቶችን ለማምረት እንገለገልባቸው ነው። እንደ ቦርሳ፣ ቀበቶ፣ ጫማ እና የመሳሰሉ ለምሳሌ የያዙን ቆዳ ብትወስዱ ልጆች የተለያዩ ነገሮችን ለመስራት እንገለገልበታለን ማለት ነው። ሌላው ደግሞ ለምግብነትም ይውላሉ። የዱር እንስሳት እንዴት ለምግብነት ይውላሉ ልትሉ ትችላላችሁ። ስጋቸው ለምግብነት የሚበላ የዱር እንስሳቶች አሉ። ለምሳሌ ብንወስድ እንደ አሳ፣ ድኩላ፣ ቆቅና የመሳሰሉት እነዚህ ለስጋቸው ለምግብነት የሚውሉ የዱር እንስሳቶች ናቸው። የዱር እንስሳቶች ቢሆኑም ነገር ግን ስጋቸው ይበላል ማለት ነው። አሳ እንደምታውቁት በጣም ተወዳጅና ጠቃሚ ምግብ ነው። ስለዚህ ከዱር እንስሳት ስለሚመደብ ስጋቸው ለምግብነት የሚውሉ የዱር እንስሳት ናቸው ማለት ነው። ሌላው ልጆች በአካባቢያችን ላይ ስለሚገኙ የስራ አይነቶች ተምረናል። በቴሌግራም ላይ ኖት ውስጥ ጽፌላቸዋለሁ፣ እሱን ደግሞ ከልስላቸዋለሁ። በአካባቢያችን ላይ በመጀመሪያ ደረጃ ስራ ማለት ምን ማለት ነው ስንል ሰዎች የሚሰሯቸው በርካታ የስራ አይነቶች አሉ። ለሰው ልጅ መሰረታዊ ፍላጎት ለማሟላት ሰዎች ብር ለማግኘት እና ለመኖር ሲሉ የሚያደርጉት እንቅስቃሴ ምን ተብሎ ይጠራል ልጆች? ስራ ተብሎ ይጠራል ማለት ነው። በአካባቢያችን ላይ ገቢ አግኝተው ቤተሰቦቻቸውን፣ ልጆቻቸውን እንዲሁም ራሳቸውን ለማስተዳደር የተለያዩ እንቅስቃሴዎች ያደርጋሉ። ያንን እንቅስቃሴ ነው ልጆች ስራ ብለን የምንጠራው። ታዲያ ምን አይነት የስራ ስንት አይነት የስራ አይነቶች አሉ? እንደምናየው በርካታ የስራ አይነቶች አሉ አይደል ልጆች? ለምሳሌ የማስተማር ስራ፣ የመምህርነት ስራ ማለት ነው። እንዲሁም የሕክምና ስራ፣ የጥበቃ ስራ፣ የጽዳት ስራ፣ ብዙ የስራ አይነቶችን ልጆች መጥቀስ ይቻላል። የሹፍርና ስራ፣ የግብርና፣ የንግድ ስራ፣ እነዚህ መጥቀስ ይቻላል ልጆች። እያንዳንዳቸውን ስናይ ሁሉም ምን ለማግኘት ነው? ገቢ እንድናገኝባቸው የምንሰራቸው የስራ ዘርፎች ናቸው ማለት ነው ልጆች። እያንዳንዱ ስናይ ለምሳሌ ሰዎች የተለያዩ እቃዎችን በመሸጥ በመለወጥ ገቢ የሚያስገኝ የስራ ዘርፍ ማን ነው ብላችሁ ብትጠሩት ንግድ ነው። ንግድን ደግሞ የሚሰራ ሰው ምን ተብሎ ይጠራል? ነጋዴ ተብሎ ይጠራል ማለት ነው። ሌላው የሹፍርና ስራ ነው። የሹፍርና ስራ ደግሞ የተለያዩ ተሽከርካሪዎችን ወይም መኪና በመንዳት ገቢ የሚያስገኝ የስራ ዘርፍ
ሰምን ተብሎ ይጠራል። ልጆች ሹፌር ተብሎ ይጠራል ማለት ነው። ሌላው የግብርና ስራ ነው። የተለያዩ ምርቶችን በማምረት የተለያዩ እርባታዎችን የተለያዩ የከብት እርባታዎችን በማርባት የሚተዳደሩበት የስራ ዘርፍ ምን ተብሎ ይጠራል? ግብርና ተብሎ ይጠራል። ለምሳሌ በግብርና ውስጥ ሁለት አሉ፣ በማርባትና በማረስ የሚተዳደሩ ሰዎች አሉ። እርሻን በማረስ የተለያዩ ምርቶችን በማምረት የሚተዳደር ሰው ገበሬ ወይም አርሶ አደር ስንል የተለያዩ ንቦችን በማርባት እንዲሁም ደግሞ ከብቶችን፣ ፍየሎችን፣ በጎችን በማርባት ደግሞ ገቢ የሚያገኝ ሰው የሚያስገኝ የስራ ዘርፍ ደግሞ አርሶ አደር፣ አርብቶ አደር ብለን እንጠራዋለን ማለት ነው። ስለዚህ ልጆች የተለያዩ የስራ ዘርፎች አሉ። እያንዳንዳቸው የስራ ዘርፎች የምንሰራቸው ገቢ ለማግኘት እና ራሳችንም አልፎ ደግሞ ቤተሰቦቻችንን ለማስተዳደር የምንጠቀምባቸው የስራ አይነቶች ናቸው ማለት ነው። እነዚህ ስለ ስራ ዘረዘርን። አሁን ደግሞ መጨረሻ ላይ ስለ መጓጓዣ እናያለን ማለት ነው። መጓጓዣ ሁለት አይነት መጓጓዣዎች አሉ። እነሱ ዘመናዊ መጓጓዣ እና ባህላዊ መጓጓዣ ብለን እንጠራቸዋለን። ዘመናዊ መጓጓዣ የምንላቸው በዘመናዊ መልክ የተሰሩ፣ ባህላዊ መጓጓዣዎች ባህላዊ መጓጓዣዎችን ትተን ወደ ዘመናዊ መጓጓዣ የመጣንባቸው ለምሳሌ እንደ መርከብ፣ ጀልባ እንዲሁም ደግሞ ባቡር፣ አውሮፕላን፣ መኪናዎች፣ የተለያዩ ተሽከርካሪዎች እነዚህ ምን ብለን እንጠራቸዋለን? ዘመናዊ መጓጓዣ ብለን እንጠራቸዋለን። ለምሳሌ እያንዳንዳቸው መጓጓዣዎች ስናይ ባቡር በምድር ላይ የሚሄድ የመጓጓዣ አይነት ሲሆን ሀዲድ በሚባል ልክ መኪና በአስፓልት እንደሚሄድ ሁሉ በሀዲድ ላይ የሚሄድ የትራንስፖርት ወይንም ደግሞ የመጓጓዣ አይነት ሲሆን፣ አውሮፕላን ደግሞ በሰማይ ላይ የሚበር አይታችሁ ታውቃላችሁ አይደል ልጆች? አውሮፕላን የምንለው በሰማይ ላይ የሚበር የመጓጓዣ አይነት ነው፣ ዘመናዊ መጓጓዣ ነው። መርከብ ደግሞ የምንለው የመጓጓዣ አይነት በውሃ ላይ እንደ ሌሎቹ በአየር ላይ ወይ ደግሞ በአስፋልት ላይ ሳይሆን በውሃ ላይ መርከብ ለመሄድ ወይንም ለመጓዝ ከአንዱ ሀገር ወደ አንዱ ሀገር ለመጓዝ ምን ያስፈልገዋል ማለት ነው ልጆች? ውሃ የግድ ያስፈልገዋል ማለት ነው። ውሃ ስላችሁ በጣም ትልቅ የሆነ የመጓጓዣ ሀይቅ ወይ አይታችሁ ታውቃላችሁ አይደል? ባህር ምናምን የመሳሰሉት ላይ የሚጓዘው መርከብ ተብሎ ይጠራል ማለት ነው ልጆች። መኪና እንደምታውቁት አስፋልት ላይ ነው የሚሄደው። የተለያዩ የመኪና አይነቶችም አይታችኋል። እነዚህም በአጠቃላይ ምን ብለን እንጠራቸዋለን ልጆች? የዘመናዊ የመጓጓዣ አይነቶች ብለን እንጠራቸዋለን። ሌላኛው ደግሞ ባህላዊ መጓጓዣ ነው። ባህላዊ መጓጓዣ የምንላቸው ቅድም ጠቅሰንላቸዋል፣ የቤት እንስሳት ውስጥ ያሉትን ነው። እነሱ ባህላዊ መጓጓዣ ይባላሉ። ለምሳሌ እንደ በቅሎ፣ ፈረስ እና አህያ የመሳሰሉት እነዚህ ተብለው ይጠራሉ። ባህላዊ የመጓጓዣ አይነቶች ብለን እንጠራቸዋለን። እነዚህ የመጓጓዣ አይነቶች ሁሉ የየራሳቸው ጠቀሜታ አላቸው። ከአንዱ ሀገር ወደ አንዱ ሀገር፣ ከአንዱ ቦታ ወደ አንዱ ቦታ፣ ከአንዱ አካባቢ ወደ ሌላ አካባቢ ለመጓጓዝ የሚጠቅሙ የመጓጓዣ አይነቶች ናቸው ማለት ነው። እስካሁን የከለስናቸው ከሁለተኛ ሴሚስተር ያሉት የተወሰኑትን ከተማራችኋቸው ውጭ ያሉትን በደንብ ከልሼላችኋለሁ። በተረፈ ደግሞ እናንተ ቴሌግራም ላይ የሚለቀቁትን እያንዳንዳቸውን ኖቶች እያጠናችሁ ይህንን ቪዲዮ በመመልከት የተሰጧችሁን ወርክሽቶች በደንብ በመስራት ቤታችሁ ቁጭ ብላችሁ ወላጅም ሳታስቸግሩ ጎበዝ ልጆች ሆናችሁ ያሉትን ነገሮች በደንብ ስሩ። እስካሁን የነበረን ቆይታ ይሄን ይመስላል። ጎበዞች በደንብ አጥኑ ልጆች። ቻው ቻው፣ ባይ ባይ።